የመገጣጠሚያ ችግር ላለበት ሰው ሁለት አይነት መድሃኒት ወይም ጥሩ መፍትሄዎችን ይዤ ቀርብ ያለው ከቪዲዮ ጋር እስከ መጨረሻው እንድትቆዩኝ በትህትና እጠይቃለሁ ወገኖች አሰላሙ አሌይኩም ረመቱላ ወበረካቱ ውድ የመካቱብ ተከታታዮች ወያላችሁበት ላ ሰላማቸውን ያብዛው እነዚህ ሁለት መድሃኒቶች አንደኛው ሰዎች ተጠቅመውበት ውጤታማ ወይም የተሻላቸው እና ሚዲያ ላይ ያስተላለፉት ሲሆን ሁለተኛው ደግሞ በሀገራችን ብዙ ዘርፈ ብዙ ጥቅም ያለው መድሃኒት ነው እና እንግዲህ ከሁለቱ አንዱ የፈለጋችሁትን መርጣችሁ ትጠቀማላችሁ ስለዚህ እኔ በመጀመሪያ ከቁጥር አንዱ ጀምራለው አብረን እንከታተል ይሄ የመጀመሪያው ቁጥር አንዱ ሲሆን ሁለት ነገሮች ያስፈልጉናል ከሁለቱ አንዱ ላት የበግ ላት ይሆናል የበጉን ላት ባያችሁት ሁኔታ ከተፍተፍ እናደርገውና ድስጥ ጥደን ብረት ላይ ከሁለት ጉማን ነው ከአንድ እስከ ሁለት ማንኪያ ማንኛውም አይነት የምግብ ዘይት እናደርግበት እና ዘይቱ ትንሽ ሞቅ ሲል የከታተፍነውን የበግ ላት በዚህ ሁኔታ እንጨምረዋለን ዘይቱን የምንጠቀመው የበጉን ላቱ በጥብስ መልክ ክንችር ሳይሆን ቅባቱን እንዲያወጣልን እንዲያደርግልን ነው ዘይት የምንጠቀመው እንጂ ዘይቱ ላይ እዚ ሌላ ጥቅም የለውም የምንጨምረው የምግብ ዘይት ማለት ነው ዘይቱን ከጨመርንና እንደዚህ ካቀለጥነው በኋላ የሚያስፈልገን የጥቁር አዝሙት ዘይት ያስፈልገናል እንግዲህ ላቱን አቅልጠን እንትን ካደረግን በኋላ ጮማውን እንደዚህ በዘይት አማካኝነት እንደ ዘይት አድርገን ዘይት በዘይት ሁኔታ ከሳብ ነው በኋላ አጣርተን ያንን እንትን እናደርገዋለን ከዛ በኋላ የጥቁር አዝሙድን ዘይት በዚህ ሁኔታ እየጨመርን እናዋሂደዋለን እናማስለዋለን እንዲዋሃድልን ነው አንድ ጊዜ ሳይሆን የምንጨምረው የጥቁር አዝሙዱን ዘይት በሂደት እንደዚህ እያየን እየጨመርና በደንብ እንዲዋሃድ እናማስለዋለን ማለት ነው ከዛ በኋላ ያው እንግዲህ ሲቀዘቅዝ ወደ ክሬምነት ነው የሚቀይረው ሁላችሁም እንደሚታቁት ሲረጋ የበግላት ማለት ነው ከዛ በኋላ እናንተ ባላችሁ አይነት በማንኛውም አይነት ክዳን ባለው በጥሩ እቃ በብልቃጥ ሊሆን ይችላል በፕላስቲክ ሊሆን ይችላል ገልብጣችሁ ታስቀምጡታላችሁ ከዛ በኋላ የሚያማችሁን ቦታ በቀን ሁለቴ ሊሆን ይችላል ሶስት ሊሆን ይችላል እንደ ሁኔታው ትጠቀሙታላችሁ ማለት ነው ያኔ እንደ ቫዝሊን ወይም እንደ ክሬም ያንን የሚያማችውን ቦታ ጉልበታችሁ ሊሆን ይችላል የወገብ ችግር ያለበት ወገቡን ሊሆን ይችላል በእንደዚህ አይነት ሁኔታ እንግዲህ በቀን ሁለት ጊዜ ሶስት ጊዜ እንደ አስፈላግነታችሁ ማን ነው እንደ አስፈላግነቱ ይቅርታ እየተጠቀማችው እንግዲህ ያው ሴቱ ውጤታማ ሆነ በልጇ አማካኝነት ነው እኔ የተጠቀምኩበትን ሰዎቹም እንደዚ አይነት ችግር ያለባቸው ሰዎች እንዲጠቀሙበት በማለት እንግዲህ ያው ሚዲያ ላይ ያስተላለፉት እኔም ያው ሪሰርች በማደርግበት ጊዜ ያገኘሁትን ወደ እናንተ በዚህ መልኩ ይዥው ቀርብኩኝ ይህ ቁጥር አንዱ ሲሆን ይሄንን ደግሞ ምናልባት ሀገር የምትኖሩ ሰዎች የኢኮኖሚ ሁኔታ የበጎን ላት ማግኘት የማትችሉ እንደዛውም ደግሞ የጥቁር አዝሙዱም ዘይት በቀላሉ ማግኘት የማትችሉ ሰዎች ደግሞ የሚቀጥለው ቪዲዮ ለእናንተ ይሆናል ብዬ እላለው እንደዚውም ደግሞ የፈለጋችሁ ሰዎች ደግሞ በፈለጋችሁት አይነት ሁኔታ የፈለጋችሁትን መርጣችሁ የሚትጠቀሙ ይሆናል ይህ ማለት ሁለቱንም ሁለት አይነት ስላቀረብኩኝ ሁለቱንም በአንድ ጊዜ ሁለቱንም አንድ ሰው መጠቀም አለበት ሳይሆን የፈለጋችሁትን ከሁለት አንዱ መርጣችሁ ብቻ ነው የምትጠቀሙት ማለት ነው ወይም ለምሳሌ አንዱን አንድ ጊዜ አንዱን አንድ ጊዜ አድርጋችሁ መጠቀም አትችሉም ማለት አይደለም ግን ሁለቱም በአንድ ጊዜ አይደለም የመረጣችሁትን እንደ ኢኮኖሚያችሁም ሆነ እንደ ፍላጎታችሁ መርጣችሁ ትጠቀማላችሁ ማለት ነው አሁን ደግሞ በቀጥታ ወደ ሁለተኛው እንሄዳለን ማለት ነው ሁለተኛው ለማዘጋጀት ሁለት አይነት ነገሮች ያስፈልጉናል በጣም ቀላል ናቸው እነዚህ አንደኛው ፌጦ ነው ማለት ነው ፌጦ ሁላችንም እንደምናውቀው ብዙ ባለብዙ ዘርፈ ባለብዙ የጤና ጥሩ እንትኖች እንዳሉት ነው የምንረዳው ወይም እንደዚውም የምናውቀው የምንሰማውም ይህ ደግሞ በአረብኛ ዱኹን ይባላል ያው ማሽላ ማለት ነው ከዚህ በፊት በማሽላ ለሱካር መድኃኒት ሰርቼ ብዙዎቻችሁ በአረብኛ ድኹን ማለት ግማሻችሁ ዘንጋዳ ነው ግማሻችሁ ዳጎሳ ነው ምናምን ብላችሁ ጽፋችሁልኛል እኔ ግን ይህንን ቃል ወደ አማርኛም ስቀይረው የመጣለኝ ማሽላ የሚን ነው የመጣለኝ ሪሰርች ሳደርግ ማለት ነው በአረብኛ ግን ድኩን ነው የሚባለው ያው ፎቶውን አስቀመጥኩላችሁ ይህንን እንግዲህ ማሽላውንና እንደ ፌጦውን አንዳንድ ማንካ በመውሰድ ይፈጫል ከዛ በኋላ በዚህ ይሄ ያጎርት ነው ወይም እርጎ አረብ ሀገር ያላቸው ዚባዴ የምንለው በሱ ምንም አይነት ማጣፈጫ የሌለው ኖርማሉ ማለት ነው በሱ አድርገን ይበላል የሚበላው በባዶ ሆድ ጠዋት ምግብ ከመብላት በፊት ምግብ ከመብላት ከግማሽ ሰዓት በፊት በባዶ ሆድ ይወሰዳል ማለት ነው ግን የግድ በያጎርት ወይም በዝባዴ መሆን የለበትም የፈለገ በውተት ሊወስተው ይችላል ወተቱ ግን በውተት የሚወስድ ሰው ወተቱ ሞቅ ማለት አለበት ወተቱን ሞቅ አድርገን ውጭ እሳቱን ካጠፋን በኋላ ይህንን የፌጦውንና የማሽላውን ዱቄት አንድ ማንኪያ ውስጥን እሱ ላይ እንደ ሱካር እንደምንጨምረው ጨምረን አዋህደን እንጠጠዋለን ኦርጎም ያልፈለገ በውቶትም ያልፈለገ ደግሞ በውሃም መውሰድ ይችላል ውሃውም ሞቅ ማለት አለበት ሞቅ አድርገን ውሃውን ካወረድ ነው በኋላ ቀደም ብዬ እንደገለጽኩት ይህንን ዱቄቱን እንደ ሱካር እዛ ውስጥ ውሃ ውስጥ አድርገን በደንብ እናዋሄደውና እንጠጣለን ማለት ነው ሌላው ይህ ለበሽታ ወይም ላመመው ሰው ለመዳን ሲሆን በዚህ መልኩ የሚወስደው ይህንን ሁለተኛውን ማለት ነው የማሽላውንና የፌጠውን ሌላ ደግሞ ራሱን እንደዚህ አይነት ችግሮች እንዳይፈጠሩበት መከላከል የሚፈልግ የአጥንት መሳሳት እንዳይገጥመው የሚፈልግ ሰው ደግሞ ገደብ የለውም ሁልጊዜ መውሰድ ይችላል መቼ ነው የሚወስደው ማታ ከመተኛቱ ከአንድ ሰዓት በፊት ምግብ ከበላ ደግሞ ከአንድ ሰዓት በኋላ ሁል ጊዜ ቢጠቀመው የአጥንት መሳሳትም ሆነ እንደዚህ የመገጣጠሚያ ህመሞች ብዙን ጊዜ አይከሰቱበትም መከላከል ይሆንለታል ማለት ነው ይህ ለመከላከል መቼ ነው የሚወሰደው ማታ ከመተኛት ከአንድ ሰዓት በፊት ምግብ ከተበላ ደግሞ ከአንድ ሰዓት በኋላ ማለት ነው ጠዋት ግን ለበሽታውን እንደዚህ አይነት ችግር ያለበት ሰው ደግሞ የሚወስደው ደግሞ ጠዋት በባዶ ምግብ ከመብላት ከግማሽ ሰዓት በፊት ነው ማለት ነው የሁለተኛውን መድኃኒት ነው የሙነግራቸው የቁጥር አንዱን ግን ያው መቀባት ስለሆነ ባመማችሁ ሰዓት በፈለጋችሁት ሰዓት በቀን ሁለት ጊዜ የሚሆን በቀን ሶስት ጊዜ መጠቀም ትችላላችሁ ቁጥር አንዱን የመረጣችሁ ሰዎች ማለት ነው እንግዲህ ያው ወገኖቼ ይሄንን ይመስል ነበረ ዛሬ ይዤላችሁ ወይም ያቀረብኩላችሁ ማለት ነው ሰሞኑን ትንሽ ቀፊቼ ነበረ አፉ በሉኝ ሁል ጊዜ እንግዲህ አይመቻችም ስላልተመቻችልኝ ነበረ ያልቀረብኩት በሌላ ቪዲዮ እስከምንገናኝ ለዛሬ በዚሁ እንለያያለን ወይም እሰናበታችኋለሁ አውፎ በሉኝ እንደተለመደው ደግሞ ላይክ እያደረጋችሁ እኔንም እንደታበረታቱኝ ለሰዎችም ደግሞ እንደዚህ አይነት ነገሮች እንዲደርሱ ላይክ ማድረጋችሁን አትርሱ እያልኩኝ በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወረመቱላ ወበረካቱሁ